بمت يتهازة چناتن چمرو دنگت يبرت تاهمم يگت دمو يهروتانا اكبابيوه نواري هكم نالا ماغنيت كيلومتروچن ماه قوارت يگدر نبر كارسيزون هروتاتن استو مدارشاچون اصل لايدرگو تال كاكهتشو كوتوبت كسبت جمروم يترانسپورتوم هنا يتلا ايووچي للا راس متات سيفت رباتشوم نورال كهولوغن بتولو مدرس بمايشال باتشو هوني تاوچ يوتن ديال فيهون بتن كفو قزي سياستاوسوت زارين آمسكان يادر غاچوال دنگتنيا يتام موغنو چاچن وزيورا داوست كاليلا قبليسن بياتو ساعت نسون كزيود أسال لا هوسبيتال لموسد دنگتن بزو بجاچ لا يموتو سوو چالو مكنياتون كبوتا ورقاتي تنسا أسال لا هوسبيتال لا هيدن لما ساكم بزو ياتاقر بزو يادك من نبار نا بفتي وسلام نيدالن غدنا يغلم باي بوزو بوتا يجالو نيو مسالي ناتي يامي يجالو سلام بوزو بوتا يجالو بفتي بوزو يامي نبر استال نانو كين نجيرو اسلا دا انيا كبابي هوسبيتال ان نبرم كبيتاچن تنستن اسلا اسكمن درس درس ولاد ستستقاي نبر بغوربيتاچن سو سيغودا ايتنال كفتنيا وچم سناوطا نبر تنقمنو دينغتانيا ميداماتوري لا امتات ينورو يي حسچغاري هونيتا اهون يتفتا يمسلال يهنن طياقياچون يملسو يهروتا يمجمريا درجه هوسبيتال كورات بفيت آغر غلوت مستات جمروال ارقو مقوازن ووچين بلوم سغاتن يقن نسبة موهنو افوين داس بالا چونو مينا گروت هي هوسبيتال سراك جمرا گزي جمرو بزو سووچين بدنگت دقاف لمستات آغر غلوت لمستات فتاني هون آغر غلوت يتسات ترودس بلونا الله كما توبك سمانيا فرسنت چو گراتشن بزي سفرالا يتفتا يگيني በጣም ደስታ ነው የተሰማን ከዚህ በላይ ሆነ ሰላቢ ክርስቲያን ተወጪም አለ እንደገና ብዙ ነገር አለ ብዙ ብዙ ታውረዶች ይኖራሉ እዛ እዚህ ግን በተሰማ መጥቷይቶ ሄደው ወዲያው ለገባም አድርሰው መጥታይ ነው በጣም ጥሩ ነገር ነው በጣም ደስ ነው ያለኝ ሲቀርብ ወገኛት በጣም እቲ ካሌን ለፋት ለያርገኝ አሁን ላይ ግን በቅርበት ሆስፒታል አገኝተናል ቅርብ ሆኖ በአገልግሎት አለመደሰትም ከዚህ ቀደም ነበር አሁን ግን ቅርበትም ጥሩ አገልግሎትም ያገኘን ነው ላይትስ ተጃጅልልን ትቶሬ ጅራ ሆስፒታሉ ስራ ከጀመረበት ጊዜ አንስቶ ከድንገተኛ እስከ ቀዶ ህክምና አገልግሎት እየሰጠ ይገኛል በሆስፒታሉ የሚገኙ የህክምና ባለሙያዎችም ታካሚዎች ሁሉንም አገልግሎት እንዲያገኙ ለማስቻል እየተጉ መሆኑን ይገልጻሉ መሟላት የሚገባቸውን ግብአት በትጋት በመጠየቅ ተጨማሪ ህክምና ለመስጠት ጭምር አቅም መኖሩን ያስረዳሉ ጽኑ ህመማን አገልግሎት ለመስጠት ይሄ ሆስፒታል ሬዲ ነው ክላስ አዘጋጅተናል ዛውጪ የማቴሪያል ሜዲካል ኮመንት ዛ ስፔሻሊ መካኒካል ቬንቲሌተር እና ሳኪ ማሽን እንደ ኢሲጂ የመሳሰሉት በኢጽኑ ህመማን እና የጨቅላይ ህጻናት እናከምበት የሚያስፈልጉን ኢንኩቤተር ሲፓፕ የሚባሉ ማሽኖች አሉ እነኛ ማሽኖች በቢሮ ደረጃ በቮለንተሮች ካገኘን ታግዘን ሁሉን እንደ ተወላጅና በቅርብ የጀመረው ሆስፒታል ሳይሆን እንደ ማንኛውም መደበኛ የመጀመሪያ ደረጃ ሆስፒታል እስኮፕራሶን ድረስ ለመስጠት ዝግጁ ነን እስካሁን ከ50 በላይ ሰዎችን የቀዶ ጥገና አገልግሎት ሰጥተናል በቀዶ ጥገና የወለዱት እናቶች ጀምሮ እስካሁን ጀምረናል አሁንም የጎደሉንን ከቢሮም ከተለያዩ ሆስፒታሎች እየሰጠን እንሄዳለን በወራት ጊዜ ውስጥ የሰው ኃይልና ግብአት በማሟላት አገልግሎት መጀመሩን የሆስፒታሉ ስራ አስኪያጅ ይገልጻሉ የክልሉ ጤና ቢሮ በየጊዜው ተጨማሪ ግብአቶችን እያሟላ ቢሆንም ህብረተሰቡና ዲያስፖራውን በማሳተፍ ተጨማሪ ግብአቶችን የመጨመር ስራም ተከናውኗል አሁንም የመዳኒት አቅርቦትን በመጨመር ጉድለቶችንም በመሙላት የህብረተሰቡን ፍላጎት የሚያሟላ የተጠናከረ ስራ እንደሚሰራ ማመላክተዋል የሆስፒታል ከህብረተሰብ እንግልትን ሩቅ ቦታ ማሄድን ለማስቀረት ነው የተከፈተው እኛ የጀመርነውን አገልግሎት አጠናክረን ማሄድ ዛ አቅርቦቱን በየጊዜው ዲቲሲ ኮሚቴ የሚባል አለ በዲቲሲ ኮሚቴ እየተወያየ ዛ ከኢፍሳ በየ 3 ወር 2 ወር መድኃኒት እናገኛለን ከዛ ያላገኘነው መድኃኒት በግዢ እናቀርባለን ማለት ነው ይሄን ተናክረን ማቀጠልና ለወደፊት አሁን ባለው ህብረታ ተሳትፎ በሰራተኛ ኮሚቴ ባለን የኛ ሆስፒታል ወደፊት ጥሩ አገልግሎት ይሰጣል ወይ ወደ ጀነራል ያድጋል ብለን እንገምታለን ሆስፒታሉ ስራ በጀመረበት በ8 ወር ውስጥ 60 ሺህ ለሚሆኑ ታካሚዎች አገልግሎት ሰጥቷል